ተወለድኩት በምዕራብ ሐረርጌ ዞን ጭሮ ከተማ ነው። የተማርኩትም እስከ ሃይ ስኩል እዛው ነው። ከዛ በኋላ አዲስ አበባ ዩኒቨርሲቲ የመጀመሪያ ሕክምና ዲግሪን ቀጥሎ ስፔሻላይዜሽንንም እዛው ነው የሰራሁት። ከዛ በኋላ ደግሞ በተጨማሪ የህብረተሰብ ጤና ትምህርት በማስተርስ ከሐረማያ ዩኒቨርሲቲ ወስጃለሁ። አረር ሄጄ ህይወት ፋና ሆስፒታል ነው የሰራሁት። ከዛ ፊት ለተወሰነ ለአንድ ወር ሌላ ደቡብ ሰርቼ ነበር፣ ግን ወደ ሐረር ህይወት ፋና ነው ስራ የጀመርኩት። ያው እንደምታውቀው ከወጣም በኋላ ለመስራት ብዙ ነገር ታያለ፣ አዲስ ነው እና የመጀመሪያው ፍርሃትም አለ፣ እንደገና ደግሞ ደስታም አለ። የተቀላቀለ ስሜት ነው ያለው መጀመሪያ ስትገባ። ከዛ በኋላ ያሉ ችግሮች ቻሌንጅ ያደርጉሃል እና የመጀመሪያው ይህን ነው ማስታወሰው። ፍርሃትም አለ፣ ደስታም አለ፣ እንደገና ደግሞ አስቸጋሪ ነገሮችም ይገጥመዋል እና በእነኚህ መሀል ያሉ ነገሮች ናቸው። ህይወት ፋና አንድ አመት ያህል እንደሰራው ወደ ጀጎል ሆስፒታል በዳይሬክተርነት ተዛወርኩ። እዛ ለአንድ አመት ከምናምን ኦልሞስት ለሁለት አመት ያህል እዛ ከሰራው በኋላ ነው የሐረማያ ዩኒቨርሲቲ የገባሁትና ያው ምሰራው እዛው ጀጎል ነበር፣ ግን ወደ ሐረማያ ዩኒቨርሲቲ ዞርኩ። ሐረማያ ጀጎል ሆስፒታል ግን ለሁለት አመት ያህል በዳይሬክተርነት አገልግያለሁ። ሐረማያ ዩኒቨርሲቲ ሆስፒታልም አልነበረው፣ ሁለተኛ የሕክምና ትምህርትም አልነበረም። የነበረው የነርሲንግ የጤና መኮንንና የላብራቶሪ ትምህርት ነበርና በስራዬ ላይ የመጀመሪያ የነበረው ትልቁ አስቸጋሪ ነገር እሱ ነበር። ምክንያቱም ኦልሬዲ ተማሪዎቹ መጥተዋል፣ ዩኒቨርሲቲው ተማሪዎቹን ተቀብሏል፣ ግን ትምህርት ቤቱ አልተቋቋመም። ስለዚህ ተማሪዎቹን ከተቀበልን በኋላ ትምህርት ቤቱን ማቋቋም ኃላፊነት ነበር። ያንን እንግዲህ እዛ አካባቢ ካሉ ከኔ በፊት ከነበሩ በየሆስፒታሉ ከሚሰሩ ሲኒየር ሐኪሞችን በማግባባትና ሌሎችም ሰዎችን በማፈላለግ በተቻለ መጠን ጀምረነዋል እና ቀስ በቀስ ከሌሎች ዩኒቨርሲቲዎች መምህራን በመጥራት እንዲሁም ደግሞ እዛው አስተማሪም ባይሆኑ በተለያዩ ሆስፒታል በሕክምና ስራ ላይ የነበሩ ጓደኞች ነበሩ፣ ከኔም በፊት የነበሩ ግን በማስተማር ላይ ሳይሆን በሆስፒታል ስራ ላይ ነበሩ። እነሱን በማስተባበር የህክምና ትምህርት ቤቱን ጀመርን እና ያንን ህክምና ትምህርት ቤት ለአምስት አመት ተኩል ያህል በዲንነት አገልግያለሁ። ዋናው የሌላውን ሰው ላይ አንድ ነገር አድርገ ያ ሰው ከችግሩ ወጥቶ ሲደሰት ማየት በጣም ትልቅ ደስታን ይፈጥራል። ሰዎች አንድ ነገር አድርገህላቸው ወይ ደግሞ ልታደርግ ሞክረህ ከዛ በኋላ አንተ ረስተኸው በሆነ ቦታ ሲያገኙ አንተ እኮ እንዲያርገህልኝ ነበር ብለው በሚያመሰግኑ ጊዜ ወይ ደግሞ ፊድባክ በሚሰጡ ጊዜ በጣም ደስ ይላል። በትምህርትም እንደዛው አንተነ አስተምረኝ ነበር እንዲያርገልኝ ነበር ሲሉ በጣም ደስ ይላል። እና ያው አንድን ሰው ላይ ፈገግታ ወይም ትንሽ ደስታ መጨመር መቻል ለራስ በጣም ትልቅ ደስታ ነው የሚሰጥ። ከዚህ ውስጥ በጣም ነው ደስ የሚለኝ እና ጥሩ ነገር ነው ብለን ከሰራናቸው ነገሮች ውስጥ እንደው ጥቀስ ብትለኝ ከኖርዌይ ከመጡ ሰው ሐኪሞች ጋር እዛ አካባቢ የጉበት በሽታ በምስራቅ ሐረርጌ በጣም ከሌላው አካባቢ በተለየ ሁኔታ ከፍተኛ ነው እና ያንን ለምንድን ነው
ይሄ ነገር የተከሰተው የሚል ነገር የሆነው የሚለው ነገር የብዙ ሐኪሞቻችን የብዙ ባለሙያዎች ጥያቄ ነውና ይሄንን እድል አግኝቼ ከነሱ ጋር አብረን የሰራነው ጥናትና ያገኘነው ውጤት በጣም ደስ ይለናልና በዚህ በምስራቅ ሐረርጌ አካባቢ የጉበት በሽታ ምክንያቶችን ለማወቅ በተደረገው ጥናት የተገኙ ውጤቶች በተለያዩ ጆርናሎች ላይ ወጥተዋል። እንደዚሁ ሌላም ችግሮችን እንዲሁ እዛ አካባቢ ከምናያቸው ችግሮች በመነሳት የምናደርጋቸው ጥናቶች ናቸው እና እነሱንም መስራታችን አትሊስት እዛ አካባቢ ምን ችግር አለ፣ ምን ችግሩስ መጠኑ ምንድን ነው፣ ምን መፍትሄ ሲያስፈልገዋል የሚለውን ነገር ለማወቅ ረድተውናል። እንግዲህ በበጎ ፍቃድ በሐረር ውስጥ ስፔሻላይዝ ከማድረጌም በፊት የፕሪዝን የእስር ቤት ነበረ እና እዛ አካባቢ ያሉ ሰዎች ያው በአንዳንድ ጊዜ በጣም ከታመሙ በኋላ ወደ ሆስፒታል ይመጣሉ፣ ችግሮች አሉ። ስለዚህ እዛ ካሉት ከነበሩት ጓደኞቻችን ጋር ጤና ቢሮውም ባቀረበልን ጥያቄ መሰረት ለምን የተወሰነ ቀን እዛ ሄደን እነኚህ ሰዎችን አንረዳቸውም? እነሱን ብቻ መርዳት ሳይሆን እዛ አካባቢ ተቀጥረው የሚሰሩ ነርሶች አሉ፣ ጤና ረዳቶች አሉ። ለእነሱንም አቅም አጎልብተን በተቻለ መጠን ለመርዳት ብለን በሳምንት አንድ ቀን እዛው ሄደን ጤና ረዳቶቹ የሚያዘጋጁልን በሽተኞች አሉ፣ እነሱን እናያቸዋለን። እዛው ማከም ያለብንን እናክማለን። ወደ ሆስፒታል መምጣት ያለባቸውን ደግሞ እናደርግና እዛ በፕሪዝን ውስጥ እናገለግል ነበር። እንዲሁም ደግሞ ከተመረቅን በኋላ በሐረር ውስጥ የምስራቅ እዝ ሆስፒታል ነበርና ያ ሆስፒታል የውስጥ ደዌ ስፔሻሊስት አልነበረውም። ስለዚህ እዛም በተወሰነ ቀን በሳምንት ይሄድን የጠቅላላ ሐኪሞች የሚያስፈልጋቸውን የሚያማክሩን ነገር እንዲሁም ደግሞ ምናልባት ከኛ አቅም በላይ ነው ብሎ የሚያስቧቸውን በሽተኞች በማየት አገልግሎትን ሰጥ ነበር። ሁልጊዜ ለምሰራው ስራ እውቅና ስታገኝ የበለጠ እንድትሰራ ያደርጋል። ሁለተኛ ደግሞ ኃላፊነት ይጨምርብሃል። ምክንያቱም አንድ ሰው አንድ ነገር ሪኮግናይዝ ካደረገ በኋላ ወደ ኋላ መመለስ ከባድ ነው። ስለዚህ ያው ግድ ተግተህ እንድትሰራ ያደርግሃል አንተን። ሁለተኛ ደግሞ ሌሎች ሰዎችም እንዲሰሩ ሞራል ስንቅ ይሆናቸዋል ብዬ ገምታለሁ። እና እኔ እንግዲህ ባለፉት ጊዜያት በሰራዋ ብዙ እንዳልከው በጤና ጥበቃም ይህንን አይቶ ሪኮግናይዝ ስላደረገን አመሰግናለሁ፣ ደስተኛ ነኝ። ከዚህ በፊት በሪጂናል በሐረር ጤና ቢሮ እንዲሁ ሪኮግናይዝ ሽልማትና እውቅና ተሰጥቶናል። ቅድም እንዳልኩ በአርምድ ፎ በምስራቅ እዝ ሆስፒታልም እንዲሁ ሐረማያ ዩኒቨርሲቲም እንዲሁ እውቅና ሰጥቶናል። ሁለቱ የሰራንባቸው ሆስፒታሎች ህይወት ፋናም ጀጎል ሆስፒታልም እውቅና ሰጥቶናል። እንዲሁም ደግሞ አይካፕ ኢትዮጵያም እውቅና ሰጥቶን ጤና ጥበቃን እውቅና ስለሰጠን ማመስገን ፈልጋለሁ። ደስ ይላል። እንዳልከው አንድ ሰው እውቅና ሲያገኝ ሌሎች ሰዎችን ያበረታታል። ያንም ሰውዬ ደግሞ በደንብ ቀጥሎም እንዲሰራ ኃላፊነት የሚጥል ነገር ስለሆነ ያው እውቅናው ስለተሰጠን አመሰግናለሁ።